የአባይ ወንዝ መነሻው የት ነው? ሲቲ መስል ታና ታና ጭስ አባይ ሰላም ጤና ይስጥልን ውድ ያና ለሚዲያ ቢሰቦች እንዴት አላችሁ? ዛሬም እንደሁል ጊዜው እንደተለመደው በተለያዩ ጥያቄዎች መተናል። አብራችሁን ቆዩ። እሺ ስም ማን ነው? ሮቤል። ያንተስ? ዮሴፍ። እሺ ላይ ታደሰ። የሮማ። እሺ የሮማ። የመጀመሪያው ጥያቄ አንዲት የ62 አመት ሴትዮና አንድ የ16 አመት ወጣት ሴት ምግብ ቤት ሄደው አንድ አባት ባጠገባቸው ሲያልፍ ሁለቱም ሰላም ነው አባቴ አሉት። ሰውየው ማን ነው? ሰላም ነው የለዘኛው ለልጅቷ አባቷ ነው። ልጅቷ አባቷ ነው ለሷስ? ለሷ ደግሞ ያው ባሏ ነው እንደ አባቴ ትሏለች። ኦ ማይ ጋድ ዋው። አንተስ? ጥያቄው ይተገም። አንዲት የ62 አመት ሴትዮና የ16 አመት ሴት ልጅ ምግብ ቤት ሄደው ቁጭ ባሉበት ማለት ነው አንድ ሰውዬ ባጠገባቸው ሲያልፍ ሰላም ነው አባቴ አሉት ሁለቱም እኩል። ይሄ እንዴት ሊሆን ይችላል? ለአሮጊቷ ባሏ፣ ለልጁ ደግሞ ልጁ አባቱ ነው ማለት ነው። አባቱ ነው አባቴ ትለዋለች እሷ ባሏ አይደለም አቆላ አንተ ነው አባታቸው ለሁለቱ ወይ ደግሞ ሚስትዮ አባቴ ብላ ነው የምትጠራው ሰውዬው ባሏን የእነሱ ታላቅ ምግብ ቤት ቁጭ ብሏል ሁለቱም አንድ ሰውዬው ሲያልፍ ነው ሰላም አባቴ ይላል ምግብ ሊያዙ ሊሆን ይችላል ወይም ደግሞ አዎ ምግብ ሊያዙ ነው የሚሆነው ምግብ ቤት ከሆነ ወይም የሚያቁሰው ከሆነ ሰላም ሊሉ ይችላል። የሃይማኖት አባት ሁለተኛው አንዲት አያት ሁለት እናቶችና ሁለት ሴት ልጆች ካፌ ሄደው ሻይ ያዛሉ ሁሉም ስንት ሻይ ይመጥላቸዋል? አምስት። ሁለት እንዴት ዲጋይ ሊንስ አንድ አያት ሁለት እናት ሁለት ልጅ ሁለት እናቶችና ሁለት ሴት ልጆች እኮ አራሻይ ነው። አራሻይ አራት ማማ አያቷ አሉ እናቷ አሉ ልጆች ሁለት ሁለት እናቶች ሁለት ልጆች እና አንዲት አያት ነው ያለው። ሁለት እናት ከአያት ጀምር። አንዲት አያት ሁለት እናቶች እና ሁለት ሴት ልጆች። አንድ አያት ሁለት እናቶች አምስት አራት እሺ እኔ ናቲ እንደመለስልሽ ነው። ሶስት እርግጠኛ ነኝ። ሶስት አያት አለች እናት ልጅ እኮ እንዴት መጡለ? ሁለት እናቶች እና ሁለት ሴት ልጆች ነው የሚለው። እናቶች ሲልሽ አያቷም እናት ናት ለልጅ። ስለዚህ ልጅቷ ደግሞ ልናቷ እናት ናት። ስለዚህ እነሱ ሶስተኛ የአባይ ወንዝ መነሻው የት ነው? ስሙ ደጋውን ገናጋውን ከባቡጋያ ሲቲ መስል ታና stop it get some help ታና ራሱ ነው ቻለ ሌላው ዘለ በቃ ካባይ በቃ ከይተን በሉ ካብዙ ከከበና ምናን ከወንዝ ሰከራ ጭስ አባይ ሰከላ አራተኛው የሊጥና የብኮ ልዩነት። ሊጥ እንትን ነው ሲቦካ ነው። ሊጥ ማለት የቦካ ያለቀለት ነው። ብኮ ማለት ደግሞ ገና ለመቦካት ወደ ላይ መጣ። የሊጥና የብኮ ልዩነት ምንድን ነው?
ሊጥና የቡኮ ልዩነት አይኝ ይመስለኛል። ገበያው የለኝም እርግጠኛ ነኝ፣ ግን ቡኮ የሚባለው ገና ሲቦክ ነው። ሊጥ ደግሞ የሚባለው ኩፍሎ ወይም ደግሞ ከተቦካ በኋላ ያለ ነገር ይመስለኛል። በስ ሊጋገር የቀረበ ቡኮ እንትን ሊጥ ይባላል። ቡኮ ግን ገና ከበዛ ዱቄቱ ሲቦካ በውስጥ ሲገኝ። እሺ፣ የመጨረሻው ብዙ ጊዜ ለበግ ሙኩት ነው የሚባለው፣ ለፍየል ምን እንላለን? Hello, is it me you? አንድ ሰዓት መለሱ። ምላሹን እንድነግራችሁ ትፈልጋላችሁ? የት ነው የሁሉም? የፍየል ጣቦት ነው የሚባለው። ድጋሚ ጠይቆ ተመልካቾች፣ ለዛሬ የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለሆናችሁ እናመሰግናለን። ሀና ለሚዲያን ሰብስክራይብ ማድረግ እንዳትረሱ።